አሁን ደግሞ ጊዜው የንግድና ምጣኔ መረጃዎች ወደ እናንተ የሚደርሱ በሰዓት ነው። ቤተልሔም ገበየው ደግሞ መረጃዎችን ወደ እናንተ ታደርሳለች። ቤቲ ጓንደና መጣሽ። ጓንደና ቆይን በፍቃድ። መልካም ጊዜ። አመሰግናለሁ። እንደምላችሁ አለ ተከበራችሁ ተመልካቾቻችን፣ ከእኩለ ቀን የቢዝነስ ዘገባዎቻችን ጋር አብራችሁን ቆዩ። የአፍሪካ አህጉራዊ ነጻ የንግድ ቀጠና ለውጭ ንግድ ምርቶች አስተማማኝ የገበያ መዳረሻ በመፍጠርና የውጭ ቀጥተኛ ኢንቨስትመንትን በመሳብ ማህበረሰቡ ተጠቃሚ የሚሆንበትን የኢኮኖሚ እድገት ለማምጣት ያግዛል ሲሉ በንግድና ቀጠናዊ ትስስር ሚኒስቴር የንግድ ትስስር ወጪ ንግድ ፕሮሞሽን ዘርፍ ሚኒስትር ዴኤታ አቶ ካሳሁን ጎፌ ተናግረዋል። የንግድ ዘርፉ ለሀገራችን ኢኮኖሚያዊ እድገት ያለውን ወሳኝ ሚና እንዲጫወት ኢትዮጵያ የአፍሪካ አህጉራዊ ነጻ የንግድ ቀጠና ስምምነትን ፈርማ በማጽደቅ ስምምነቱን ተግባራዊ ለማድረግ እየተከናወኑ ባሉ ሂደቶችም የነቃ ተሳትፎ እያደረገች እንደምትገኝ ሚኒስትር ዴኤታው ገልጸዋል። አህጉራዊ ነጻ የንግድ ስምምነቱ ተግባራዊ ሲደረግ ለውጭ ንግድ ምርቶች አስተማማኝ የገበያ መዳረሻ በመፍጠር የውጭ ቀጥተኛ ኢንቨስትመንትን በመሳብ የውጭ ምርቶችን በጥራት ተወዳዳሪ በማድረግና የውጭ ምንዛሬ ግኝትን በማሳደግ ህብረተሰቡን ተጠቃሚ የሚያደርግ የኢኮኖሚ እድገት ለማረጋገጥ ያስችላል። የአፍሪካ አህጉራዊ ነጻ ንግድ ቀጠና ስምምነት የድርድር ሂደት የቀጣይ ትግበራውንና ለቀጠናው ያለውን ኢኮኖሚያዊ ጠቀሜታ አስመልክቶ ለአስፈጻሚ አካላት፣ ለንግዱ ማህበረሰብና ለምሁራን የግንዛቤ ማስጨበጫ ስልጠና በድሬዳዋ ከተማ እየተሰጠ ይገኛል። መረጃው የንግድና ቀጠናዊ ትስስር ሚኒስቴር ነው። ስራን ሳይንቁ ከሰሩና የቁጠባ ባህልን ካሳደጉ በቀላሉ ሀብት መፍጠር እንደሚቻል በደቡብ ጎንደር ዞን እስቴ ወረዳ በጫማ ማሳመር ስራ የተሰማራ ወጣት ተናገረ። ወጣቱ የጫማ ስራውን በማስፋት ወደ ትልቅ ድርጅት የመቀየር ህልም እንዳለውም ተናግሯል። ሀረገኝ ታደሰ ተጨማሪ አላት። ደጀኔ ምረት እባላለሁ። በሊስትሮ ስራ እየሰራሁኝ ያለ ከሊስትሮ በፊት ያው ዳቦ ቤት እና ሻይ ቤት ነበረ። ሌሊት ሌሊት ላይ ዳቦ ጋግር ነበር ተቀጥሬ፣ ቀን ላይ ሻይ ምናምን እሰራለሁ። ያው በትርፍ ጊዜ ደግሞ እማር ነበር። ከዳቦ ቤት ወደዚህ ልመጣበት የቻልኩበት ሰዎቹ አጋጣሚ የሚያሰሩኝ ወደ ሌላ ቦታ ቀይረው ሄዱ። እኔ ያው ትምህርት ላለማቋረጥ ስል ወደዚህ ስራ ጓደኞች ምናምን ነበሩኝ እዛ ሻይ ቤት ስሰራ ሳለ ውሃ ምናምን ሰጣቸው ሊስትሮች ልጆች ነበሩ እና እነሱ ልጆችን ሳማከ እንደ ትምህርት የላቋረጥ ነው ወይ ምናምን እንዴት ነው በምን መልኩ ልሂድ ስላቸው ያው ወደዚህ ስራ እንድገባ አደረጉኝ ማለት ነው ጓደኞች። በፊት አሁን ምንም ነገር እንደሌለ ነበር። አሁን አንድ ቤት ወደ ሁለተኛ ቤት ደርሻለሁ፣ ገዝቻለሁ፣ ተመርቼም ሰርቻለሁ። እና እሱ ላይ ነው ያው እህትም ብራዘርም እንደዚህ እያስተማርኩኝ ሌሎችንም እንደዛው እያገዝኩ ነው ያለው። ደህና ነው። ኑሯችንም ሁኔታ ጋር ተያይዞ ነው ዝሮ ቁጠባን እንትን ያልኩት እና ያው ዝሮ ዝሮ አመጋገብም አለባበስም እንደ አኗኗርንም እሱንም ያው ማኔጀር እየ ጊዜም ስለሌለኝ ወደ አልሆነ ቦታ ስለማለድ ያንን ቁጠባውን ጊዜውንም አዋጀ ነው እንግዲህ ዝሮ እንትን ያልኩት እሱ ነው። ደህና ነው። ዝሮ ማንኛውም ሰው ትንሿንም ነገር መቆጠብ እንዳለበት ነው የምረዳው። እና ሳይንቁ ስራን መስራት ነው ደግሞ በዛው ላይ እንደሱ ነው። በፊት ሶስት ወደ አራት ላይ ነበረ ከዳቦ ቤት ወደዚህ የገባውኝ ስጀምር። አሁን ያው በኮሌጅ ጨርሻለሁ፣ ተመርቄ ምናምን ጨርሻለሁ። ዳታቤዝ ነው ኮምፒውተር ነው ጨረስ። ቀጥሮም ያን ያክል በጣም ምንም ሊወጣ አልቻለም ነበረ። የተወሰነ ሞክሬዋለሁ። ስራው የተሻለ ስለሆነ ነው ወደዚህኛው ብዙ ጊዜ እንትን ያልኩት የተውኩኝ። በቃ ይዞ ገንዘብ ማጥፋት እንደሌለብህ እና ለሰዎች ፍቅር መስጠት እንዳለብህ ምናምን እያለ ትምህርት የሚሰጠኝ እና ሁሉን ሰው ማክበር አለብህ። በቃ ለስራን ታግ ትምህርትንም ተማር ባሪፍ አድርግ ምናምን ከሱ በቃ የገንዘብ አያያዝ እንዴት አድርጎ እንደያዙ ምናምን ነው መረዳት ያለ የተረዱት። እና በቃ ለሰዎች ክብርም ስለሚሰጥ ለሰዎችም ክብር መስጠት እንዳለብህ ብዬ ተረድቻለሁ ራሴ። የስራ ትጋቱ በጣም ጥሩ ነው። ለእኛ ማርያ ሊሆነን የሚገባ ነው እንጂ ወደኋላ የሚያስቀር አይደለም። የገንዘብም አያያዝም ሆነ ምንም በየጊዜው በማስተማር እንደሚስተካከል አምናለሁ። እና እኔ የምለው እኔ ማን ነኝ የት ነው ያለው ብሎ ሰው እንዲረዳ ራስ ላይ ማለት እሱን እያለ ስራ በቃ ዝቅ ብሎ መስራት እንዳለበት፣ ዝቅ ብሎ ሰራ ነገ ከፍ እንደሚል ይህንን ደግሞ ማሰብ እንዳለበት ያው እረዳለሁ ብዬ አስባለሁ።
ከነበርኩበት ጊዜ ያው እንግዲህ ራሴን ችሌ የሆነ ተቋም ላይ ማለት መከፋፈያ ምናምን ነገር እንደዛ አርዬ የጫማ ውጤቶችን ማምረትና ወይም መሸጥ እንደዚህ አይነት ነገር ነው ምኞቴ እሱን ለማድረግና በታች ደግሞ ማገዝ የምችለውን ሰው እንዳግዝ ነው የምፈልገው። የኢትዮጵያ ብሔራዊ ባንክ በዛሬው ዕለት በሁሉም ባንኮች የተለያዩ ሀገራትን የገንዘብ ምንዛሬ እያገበያየ ይገኛል። በተመሳሳይም ባንኩ የዛሬው ዕለትን የወርቅ ግብይት መረጃም አድርሶናል። ዝርዝር መረጃውን አብረን እንከታተላለን።